ከዚህ በኋላ ለኛ ትካሻም እንድትሆኑን። እንግዲህ እኔ ብሞትም አይቆጨኝም፣ ሞትም ስለማይቀር ማለት ነው። ግን አስተምረናችሁ እንሙት። በጣም ለሞት የሚፈራ ሰው ቀድሞ ይሞታል። አማራ ህግ አክባሪ ነው፣ ህግ ተቀባይ ነው። ህግ ልናከብር ስንል ደግሞ በጣም ሊጨቁኑና ሊደቁሱን የሚፈልጉ አሉ። በነዛ እንደቆስም አትጠራጠሩ። ህግ እናከብራለን፣ ህግን እናከብራለን። ህግን ግን ድጋፍ አድርጎና ትራስ አድርጎ ሊቀልድብንና ሊጫወትብን የሚችል ሰው ማንምን ሰው አናስተናግድም። ይሄን የምነግራችሁ ነገር ነው። ህግን እያከበርን አንድ የጋራ ጠላት አለን። ከመከላከያችን ከልዩ ኃይላችን ለማንኛውም ኢትዮጵያው ያገባኛል የሚለው ኃይል ጋራ ተሰልፈን እንሙት ነው አላማችን አይደለ? ከዚህ የተለየ አላማ የለንም። ባለመደራጀታችን ተዋርደናል አይደል? ስለዚህ እንግዲህ ወዲያ ክረምትን እየጠበቁ ነው ጠላቶቻችን ተብሎ እየተነገረን ነው። ችግር የለም እንግዲህ፣ ፀሐይ አንፈራም፣ ብርድ አንፈራም፣ ጭቃ አንፈራም፣ ዝናብ አንፈራም። ከዚህ በኋላ ለዝናብ ምን አይነት ጫማ መለበስ አለበት? ለጭቃ ከወዲሁ ራስህን ማዘጋጀት መቻል አለብህ። ከወዲሁ ለጭቃ ምን አይነት ጫማ ይለበሳል? እነሱም ለመምጣት ያብቃቸው። ያኔ ነው እንግዲህ ካሁን በኋላ ነው እኛ ለትግሉ ተሸንፈናል ብለን ማውራት የምንችለውና ለዚህ ራሳችሁን እያዘጋጃችሁ ስትነገሩ ደግሞ እንደ ወታደራዊ ዲሲፕሊን አለቃቸው የነገራችሁ ብቻ መስማት ነው። ከእኔ ብዙ ነገር አትጠብቁ። በቃ በልብ ነው የሚያዘው፣ አይለፈለፍም። ወታደር ግን አርግ አታርግ ያለህን ነገር ማወቅ መቻል አለብን። ሌላ ቀርቶ ቆቦ ላይ የኛ ብራኮች፣ የኛ ወንድሞች፣ የኛ ጓዶች የቆቦ ትጥቅ ተሰርቆ እንዲሄድ ተሽጦ እንዲሄድ ከይኸው ውስጥ የሚተባበሩ አሉ ከእናንተ ጉያ ቁጭ ብሎ። አየሁ አማራ በድኑ። እንዲህ አይነት አማራን ይዘን እየታገልን ነው። መድረሻ ስለሌለን ማለት ነው። መድረሻ ስለሌለን የአማራን መሳሪያ አማራ እያጠፋ እየሸጠው ነው። በቃ መከላከያን እንደሚያስከዳው ልዩ ኃይልን እንደሚያስከዳው ቁጭ ብሎ ፋኖን ደግሞ ለማስከዳት ማለት ነው ያልሆነ ዲስኩር እየደሰኮረ የሚያጠፋ አማራ አለን። ይሄ ሁላችሁም በልባችሁ ያዙት። ከዛ ውጭ አንከፋፈልም። በቃ ህዝባዊ ሰራዊት ብሎ በባለፈው የተመረቀው ፋኖ አለ የራሳችን ወንድም፣ አንድ ነን፣ አብረን እየሰራን ነው። ነገ ችግር ቢመጣ አብረን ነው የምንወድቀው፣ ግንባሩ አብረን ነው የምንወድቀው። የተለየ ነገር እንደሌለና ከወዲሁ የሰራዊት 100% ማወቅ መቻል አለበት። ሚኒሻውም የኛ ነው፣ ፖሊሱም የኛ ነው፣ ልዩ ኃይሉም የኛ ነው፣ መከላከያውም የኛ ነው። ባንዳው ግን የኛ አይደለም። በቃ ከሚኒሻው ባንዳ አለ፣ ከውስጣዊ ፖሊስ ባንዳ አለ፣ ከልዩ ኃይሉም ባንዳ አለ፣ ከመከላከያውም ባንዳ አለ። በመከላከያው ባንዳ ሆነ ማለት አንችልም። አንድ ባንዳ ነው ውስጥ ለውስጥ ያለ። ይህን አንዳንድ ነገር ማድረግ የሚፈልጉ ሰው ያሉ በጣም በንቃትና በጥንቃቄ እንዲጓዝ። ሁለተኛ ሰዓት ላፊ አንድ አማራ እንዲመታ አልፈልግም። እኔ እዚህ ቦታ ላይ በተለይ ቆቦ መሬት ላይ እዚህ ቦታ ላይ ወቅት ላፊ ተገንቶ ከማንም ወጣት ላይ አንድ ዱላ ሲያርፍበት ማየት አልፈልግም። ስበብ ነው። ለምን ሰዓት ላፊ አንድ ፈላጊ ምን ያደርጋል መሰለህ? አሁን ላይ የታሰበው ነገር የት እየሄድክ ነው አለው ሰውየው። ጠብ ፍለጋ አለው። ጠብ የት ታገኛለህ አለው። የት አባህጣለሁኝ አለው። ይህን ይዘህ ሳታጣም ሂድ አለው ይባላል። ስለዚህ አሁን ጠብ ፍለጋ የሚመስል ቢጤ አለ። ያንን ጠብ የሚፈልገውን ጥለህ ውለህ፣ አንደኛ እዚህ አካባቢ የሆነ ችግር ብናነሳ የራሳችንን ግንባር ነው የምንገኘው። ከኋላ ኳኳቢ እዚህ ግንባር የተሰለፈው መከላከያ በቃ ጥሎት ይወጣል። የዛኔ ጠላት መጥቶ ቆቦን ይቆጣጠራል ማለት ነው ባጭሩ። በዚህ ጉዳይ ላይ አታርጉ የተባልነውን ነገር አናደርግም።
አታርጉ የተባለውን ነገር በቃ ግን ፍጥቃችንን በአግባብ እንይዛለን። በመጠጥ ቦታ ላይ አንይዝም፣ ባልባሌ ቦታ ላይ አንይዝም። እምንይዝበት ቦታ አለና እዛ ቦታ ላይ ማንኛውም ወጣት ባህሪውን አስተካክሎ ከሁለት ሰዓት በኋላ ከተማ ማምሸት የለበትም። ማንም ወጣት ላይ አንድ ዱላ አሁን እየተደበደበ ነው ብሎ በቀደም ነግረውኝ በጣም አሞኛል። ለምን ይመታል? ለምን ስርዓት አይይዝም? ይሄ እዚህ ያለው ወጣት ይሄን ታጋይ መሆን መቻል አለበት። ሁለተኛ ይሄን ያዛችሁትን መሳሪያ ለቤተሰብ እንዳስቻል በቃ ከድል በኋላ ነው የምንሰጣችሁ። በትግል ላይ ሆነ በጣም ያባሰው በሀገራችን አንዳንድ ችግር ያለበት ይኖራል። በጣም ያባሰው ካልሆነ በቀር ሙስሊምም ከሆነ በሃይማኖቱ በአላህ ብለህ ለምነው፣ ክርስቲያንም ከሆነ በፈጠረህ ጌታ ብለህ ለምነው እንዳሰጡት አደራምላችሁ ነገር ማለት ነው። በቃ ይስጣችሁ፣ ይታገልበት። እኔ አሁን በእውነት በነጻነት መሄድ ከሆነ ግንባር ብቻ ሳይሄድ ይህን መሳሪያ ብይዘው ከዛ ውጭ ዝም ብዬ እንደፈለግኩ በነጻነት ብሄድ ደስ ይለኝ ነበር። ግን አሁን በነጻነት የምንሄድበት ጊዜ ስላልሆነ መሳሪያው ስለሚያስፈልገና እኛ ጋር ሆናችሁ መሳሪያው ችግር ከደረሰበት እኛ እንከፍላለን። መስዋዕት ቢመጣ መጥፋት ቢመጣ የሆነ ነገር ቢመጣ መሳሪያውን እኛ እንከፍላለን። በፈጠራችሁ አትስጡ፣ ለምኑት። ከእግሩ ወድቃችሁ ተንበርክካችሁ ልዋጋበት በሉት። ነገኛ በምንም በምንም አርገና በቃ የምናረገው ልናረግ እንችላለን። ነገ አንተ ተዋግተህ አንድ ገለህ ታጥቀህ የእሱን መሳሪያ ትመልስለታለህ። በሆነ አጋጣሚ ስታገኝ በሆነ አጋጣሚ ይሰጣል። በቃ ካሁን በፊት ተቀብሮ ስለቀረ መሳሪያችን አፋፍ ላይ አንድ ታሪክ ልንገራችሁ። እንደው ይህን ስል የዛ አካባቢ ቅር እንዳይላቸው እንጂ አስገቡን ብለው የሆነ ቦታ እናንተ ጋር ጠብ የለንም ብለው ዙንት አስገቡን ብሎ ገባ። ከገባ በኋላ በፒንሳም እያያዘ በምንም እያያዘ ወደ 60 ነው ወደ 100 መሳሪያ ነው የተረከባቸው ማለት ነው። ቆቦም አይታችኋል። ዶክመንት እንኳን ደብቀው እንትን አላሉም። በነ ሰለሞን እጅ ነው የነበረው። በየቤቱ መዝገቡን እያየ እየሄደ እየተቀበለ ከሚገለው በቃ መሳሪያውን ሰጥቶ ጊዜውን ማሳለፍ ስለሚገባው አጋጣሚ ሰጥቷል። ሰጥቶ መልሶ ገዝቷል። መልሶ የገዛውን እንኳን ቆጭቶት ወይ ወደ ሚኒሻ ወይ ወደ ልዩ ኃይል ወይ ወደ ፋኖ አልተቀላቀለበትም። አሁንም ለጌጥ ይዞ እየተንጎራደደበት ነው ያለው። ታዲያ ይሄን ካላደረገ ካልያዘው ምን ያረጋል? በቃ የኋላውን ትውልድ እንተው። ይሄ ትውልድ ግን እኛ ሞተን በእንግዲህ ወዲያው ትውልድ ንጹህ ኢትዮጵያ ወይም ንጹህ አማራ ማቆየት ስላለብን ይሄ ስሜት በውስጣችሁ ያዙ። የመደራጀት ጥቅሙን ልንገራችሁ። እንዳትበተኑ። አንተን የሆነ ነገር ቢከሰት ርምርምርም ሊያረግ ይችላል። 7 8 10 ሊሞት ይችላል። ሌላው ጠንክሮ ጥርሱን ነክሶ ከታገለ ድል ያመጣል። ሁለተኛ አደረጃጀታችሁ በጣም የጠነከረ መሆን መቻል አለበት። አመራሮቻችሁ በደንብ ሰርተውታል። ሞትን ንቆ ግን ከታገለ አይሞትም። ሚሊየን ጥይት ቢተኩስ እንደው 100 ሰው እንኳን አይሞትም። ሚሊየን ጥይት ተተኩሶ ይሄ የልብ ትጥቅ ይኖራችሁ። ጎንደርን በድሽቃ ወሎን በፍሽካ ተብለናል። አሁንም በፍሽካ እንድንነዳ አንዳንድ ጭላንጭሎች አሉ። እኛም ማሸማቀቅ እንዲህ አደረጉ፣ አንዱ ፋኖ የብቻው መገንጠል፣ አንዱ ወደዛ ማረግ። ምንድነው እኛን አባልታ አባልተው ገለል ስንልላቸው መጨረሻ ላይ እንደተለመደ እንዲሰራብን። ወሎ ግን አይደለም በፍሽካ ሊነዳ 5 ወር ሙሉ ወሎ መሬት ላይ ተክቦ ተዋጋል። የወሎ ገበሬ ማንኛውም በጋፋ ብትሄድ፣ በጊራና ብትሄድ፣ በዲሌሮቃ ብትሄድ፣ በዞብል ብትሄድ ራያ ግንባር ምስክራችን ነው። ጠላት የት ደርሶ በነበረበት ጊዜ ምን እያደረገ እንደነበረ ማለት ነው። በቃ ከመከላከያው ጎን በሚገባ ሆኖ ሰርቷል። እንደ ሀገር መከላከያ ሀገር መከላከያ ነው በቃ ዋናውም ትልቁም ተቋም። ከዛ በታይ ግን አልተዋጋንም አይባልም፣ በሚገባ ተዋግተናል። ለጌታቸው ረዳ መቀለጃ አሁን ላይ እንዲሞክረን እኛም ተዘጋጅተን መልስ እንድንሰጥ ሆሆ ብሎ መበተንን ያወጣት ወደ የተደ ስንለው መገኘት መቻል አለበት። በምን ቦታ ግን በአግባብ ቦታ ነው።
ባልሆነ ቦታ አይደል ባግባብ ቦታ ከተማችንን አክብረን ማያዝ ግድ ይለናል። በቃ ከዚህ በኋላ ዛሬ እንደማናስመረቅ ተነጋግረን እዚሁ አነጋግሪያቸው በዚህ ጉዳይ ላይ እንድንለያይ ነው ተነጋግረን የመጣነው። ይሄ ነው በቃ የጀግና ባህሪው። በቃ አለቀ። እንዳውም እዩኝ ብለህ ነጋን ሁሉ ያየነው ወሬ ይፈረ ከሚባል የሉም ተብለህ ብቅ ብለህ ነጋ